ভালো আদানে তোমার সরকার ভালো আদানে তোমার সরকার ቅዱሳን ዘይተሕፍር ፀግሪ ናይ ጸሎቶም ልሳን እንቋ ዓደይ ኮነት ኢለ ተዘመርኩ ምኽንያት ኣሎኒ በዝን ተመስከርኩ ማርያም ኣደ ጎይታይ ትምክሕቲ ቅዱሳን ዘይተሕፍር ፀግሪ ናይ ጸሎቶም ልሳን እንቋ ዓደይ ኮነት ኢለ ተዘመርኩ ምኽንያት ኣሎኒ በዝን ተመስከርኩ አዳም ብበደሉ ንሞት ምስተሓጤ ኣብ ሱባኤ ኣትዩ ቆይሙ እናጸለየ ስድሕነላ ብርሃን ኣብ ከርሱ ርእዋ ኣደ ጐይታ ኢሉ ሕይወተይ ኢልዋ ኣነ ውንብናተይ ትምክሕተይ ንኽብላ ምኽንያት ኣሎኒ እንተዘመርኩላ ማርያም ኣደ ጐይታይ ትምክሕቲ ቅዱሳን ዘይተሕፍር ፀግዒ ናይ ጸሎቶም ልሳን እንቋ ዓደይ ኮነት ኢለ እንተዘመርኩ ምኽንያት ኣሎኒ በዝን ተመስከርኩ ኣብዘይ ምህራይ ዋሕስ ህልውናይ ከልካሊት ማዓተይ ዛቐሰደመናይ ተምሳል መርከብ ድሕነት ኖዘተረፈላ ዕቕባ ነፍሰይ እንድያ ሰላም ዝረኽበላ ንሳያ ጠበቓይ ናበልኩ ክምስክር ምኽንያት ኣሎኒ ስማን ኽዝክር ማርያም ኣደ ጐይታይ ትምክሕቲ ቅዱሳን ዘይተሕፍር ፀግዒ ናይ ጸሎቶም ልሳን እንቋ ዓደይ ኮነት ኢለ እንተዘመርኩ ምኽንያት ኣሎኒ በዝን ተመስከርኩ ኣብቲ ከረንሲና ሙሴ ምስረኣያ ኣሮን ብጸናጽል ክወዴ ሳርያ እዝራ ብመሰንቆ ዳዊት ብበገና ብእምነት ርእዮ ከብጽሑ ምስጋና ውሽጠይ ቀስቂሱኒ ልበይ ክውድሳ ምኽንያት መዝሙረይ ዜማይ እንዲያንሳ ማርያም ኣደ ጐይታይ ትምክሕቲ ቅዱሳን ዘይተሕፍር ፀግዒ ናይ ጸሎቶም ልሳን እንቋ ዓደይ ኮነት ኢለ እንተዘመርኩ ምኽንያት ኣሎኒ በዝን ተመስከርኩ መምህራችን ሊቀ ትጉሃን ባህታዊ ገብረ መስቀል ያስተምሩናል። ወደ መምህራችን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን አደራችሁ? ሴቶች ከወለዱት መካከል በሉ። መጥምቀ መለኮት ቅዱስ ዮሐንስን የሚያክል የለም በሉስ። የማቴዎስ ወንጌል ምዕራፍ 11 ቁጥር 11 ይህንን ኃይለ ቃል ታገኛላችሁ። ሴቶች ከወለዷቸው ልጆች መካከል ማንን የሚበልጥ የለም ንገሩኝ። ማን ነው የመሰከረው? ይሄንን መስከረና ማን ነው የመሰከረው? ጌታችን መድኃኒታችን ኢየሱስ ክርስቶስ የመሰከረው ምስክርነት ነው። ብዙ ሰዎች ተወልደዋል፣ ዓለምን ሞልተዋል። ነገር ግን መጥምቀ መለኮት ቅዱስ ዮሐንስን የሚበልጥ የለም። ለምን አለ? ብዙ አሉ። እነ ኤልያስ አሉ፣ እነ ኤልሳ አሉ፣ ነቢያት አሉ። በአዲስ በብሉይ ኪዳን ብዙ ሰማዕታት አሉ፣ ሐዋርያት አሉ። ግን ጌታ ኢየሱስ ክርስቶስ የመሰከረው ምስክርነት ሴቶች ከወለዷቸው ልጆች ማንን የሚበልጥ ንገሩኛ? አረ ንገሩኝ። መጥምቀ መለኮት ቅዱስ ዮሐንስን የሚበልጥ የለም ብሏልና ባካችሁ አመስግኑ እግዚአብሔር። ሴቶች ከወለዶቻቸው መካከል መጥምቀ መለኮት ቅዱስ ዮሐንስን የሚበልጥ የለም ያለበትን ምክንያት አራት ነገሮች ተጠቅሳለሁ።
በመጀመሪያ ቅዱስ ዮሐንስ የተገኘው በጸሎት ነው። እንግዲህ ልጅ ለማግኘት ምን ማድረግ አለባችሁ? እናት አባቶች መጸለይ አለባችሁ። መጥምቀ መለኮት ቅዱስ ዮሐንስ በጾም በጸሎት በሱባኤ የተገኘ ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። ዝም ብሎ የተገኘ አይደለም። ኤልሳቤጥ፣ ዘካርያስ እድሜያቸውን ሙሉ ሲያለቅሱ የነበረበት ሲጸልዩ የነበረበት እግዚአብሔርን ሲለምኑ የነበረበት ዘካርያስ፣ ኤልሳቤጥ ሲያለቅሱ ሲያዝኑ ሲጸልዩ ሲመጸውቱ ሲሰግዱ እግዚአብሔርን ሲለምኑ የነበረ ምን እንዲሰጣቸው ነው? ንገሩኝ። ምን እንዲሰጣቸው ነው? ሀብት አላቸው፣ ንብረት አላቸው፣ ቤት አላቸው፣ ወገን አላቸው፣ ብዙ ነገር አላቸው። ግን አዎ ልጅ ስላልነበራቸው ያዝኑ ነበር። አሁን ስንት እናቶች፣ አባቶች፣ እህቶችና ወንድሞች ልጅ እንዲሰጣቸው እግዚአብሔር የሚያለቅሷል። አንደኛ መጥምቁ ዮሐንስ በጾም በጸሎት በስግደት በምጽዋት በእግዚአብሔር ፍቅር በእግዚአብሔር ጥያቄ የተገኘ በትንቢተ ኢሳይያስ ላይ ምድር አለቀሰች ይላል። ምን አለች? ይቺ ምድር እኮ አይደለችም ያለቀሰችው። በዚች ምድር ላይ ሰው ግፍ ስለሰራ ኃጢአት ስለሰራ ስለዚህ ምድር አለቀሰች። ግፉ በዛ፣ መከራው በዛ፣ ኃጢአቱ በዛ። በዚህ ምክንያት ምድር ምን አለች? ንገሩኝ። አለቀሰች። ኢሳይያስ ሰማይ ስሚ ምድርም አድምጪ ነበር ያለ። ልብ በሉ፣ እቺ ምድር ይህ ሰማይ ሰዎችን ለማገልገል የተሰጠ ሲሆን በዚች ምድር ላይ በሰላም በፍቅር በአንድነት እንድንኖር ወልደን ከብደን ተጋብተን በሰላም እንድንኖርባት እግዚአብሔር እቺን ምድር ሰጥቶን ነበር። ግማሹ ሰው እግዚአብሔርን የሚያሳዝን ምድርን የሚያስጨንቅ ሆነ፣ ግማሹ ደግሞ እንደነገርኳችሁ ፈላጊ ሆነ። ዛሬ ብዙ ሰዎች ጠንቋይ ቤት ሄደው ሊስጠኝ ሊስጠኝ የከሌ ውቃቢ የከሌ ዛር ሊስጠኝ የሚሉ የሚለምኑ የሚሳሉ የሉ ወይ? ነገር አሉ ብዙ። ልጁ ከተወለደ በኋላ የከሌ ዛር ነው የሰጠኝ የከሌ ውቃቢ ነው ልጅ የሰጠኝ ብለው ክርስትና ከመነሳቱ በፊት ወስደው ለዛሩ ያስታቀፉታል። ሁለተኛ ደግሞ ለቤተ ክርስቲያን ይሰጣል። አቤት መድኃኔዓለም! እግዚአብሔር ሁለተኛ ነው አንደኛ ነው? ነገር ይኸውላችሁ፣ ያ ፍጥሩ መጀመሪያ ታቅፎ ልጁን ክርስትናን ታነሳው በኋላ ወደ ቤተ ክርስቲያን አምጥተው ይሰጣል። ለመሆኑ ዛር ልጅ ይሰጣል ወይ? ለመሆኑ ውቃቢ ዛር ወላጅ ልጅ ይሰጣል ወይ? ንገሩኝ። ቢሰጥማ ኖሮ አይሞትም ነበር፣ አይበሰብስም ነበር። ስንት ጠንቋዮች ሞተዋል፣ ስንት ዛር አንጋሾች ሞተዋል፣ ስንት አዋቂ ነን የሚሉ ሞተዋል። የእኛ ጌታ ግን ሕያውና ዘላለማዊ ነው። ክብር ምስጋና ለመድኃኔዓለም። እሱን ነው ማመን ያለባችሁ። የሰው ሁሉ ፈጣሪ ማን ነው ንገሩኝ? አዎ፣ ዘካርያስና ኤልሳቤጥ ጠንቋይ ጠየቃ አልሄዱ፣ አስማተኛና መተተኛ አልተከተሉ፣ ሌላ ነገር ይሰጠናል ብለው ለጣዖት አልሰገዱ፣ እግዚአብሔር ይሰጠናል ብለው ግን ሲጠብቁ ነበር። ታዲያ አንድ ቀን ጸሎታቸው ወደ እግዚአብሔር አረገ። ደስ ይበላችሁ፣ እግዚአብሔር የተመሰገነ። በሉቃስ ወንጌል ምዕራፍ 1 ቁጥር 5 ላይ እንደምትመለከቱት ዘካርያስ ስለ ልጁ እያዘነ እግዚአብሔር ሆይ ለምን መካን አደረከኝ? ሚስቴ ስለምን ያለ ልጅ ቀረች? እባክህ ጸሎቴን ስማ እያለ ዕጣኑን በእግዚአብሔር ፊት ያጥን ነበር። ንጹሕ ካህን ነበር። ደስ ይበላችሁ፣ እግዚአብሔር ይመስገን። እግዚአብሔር የሚወደው እግዚአብሔርን ለማገልገል የተዘጋጀ ንጹሕ ካህን፣ ምንም የሌለበት። አንዳንዴ ካህናት ምናምንቴ ተብለዋል። የኤሊ ልጆች እግዚአብሔርን ያሳዘኑ በካህን ስም የተሰየሙ ግን ካህን ያልሆኑ እግዚአብሔር የጠላቸው እነዛ የኤሊ ልጆች በእግዚአብሔር ፊት ምናምንቴ ነበሩ ይላል። ምን ነበሩ? ምናምንቴ፣ የማይረቡ ስለነበሩ እግዚአብሔር ተናገረ።
እነዚህ ይሞታሉ አለ። ሞቱ ታቦተ ጽዮንን ማስማረጉ። አንዳንድ ጊዜ የእግዚአብሔር መሆናችንን ማረጋገጥ ያስፈልጋል። ይህ ንጹህ ካህን ዘካርያስ እጣኑን ይዞ በእግዚአብሔር ፊት አዎ በታቦቱ ፊት በቤተ መቅደሱ እያጠነ ነበር። በመሰዊያው በስተቀኝ በኩል ገናናው መልአክ ቅዱስ ገብርኤል ተገለጸ። ደስ ይበላችሁ፣ እግዚአብሔር ይመስገን። እውነተኞች ስትሆኑ እግዚአብሔር ይገለጽላችኋል፣ መልአኩን ይልክላችኋል፣ ቅዱሳን ይገለጹላችኋል። እናንተ እግዚአብሔር ከሆናችሁ የእግዚአብሔር ሰዎች ሁሉ ወደ እናንተ ይመጣሉ። ይህንን ነው ማወቅ ያለባችሁ። ታዲያ ዘካርያስ ወደቀ ይላል። ዛሬ ብዙ የስድብ አፎች የእግዚአብሔርን መልአክ የሚሰድቡ አፎች ተነስተዋል። ቅዱስ ገብርኤል ጠጋ አለና እንዲህ አለው፣ ዘካርያስ ሆይ ተነስ፣ አይዞህ ብሎ ዳሰሰው ይላል። እግዚአብሔር የተመሰገነ ይሁን። ያን ጊዜ ዘካርያስ ተጽናና። ጾምህ በሉ ጸሎትህ ወደ እግዚአብሔር አርጓል፣ ደስ ይበልሃለው። ክብር ምስጋና ለመድኃኔዓለም። ወደ ማን አረገ ንገሩኝ? ወደ እግዚአብሔር አርጓል። እግዚአብሔር ሰምቶሃል፣ ያዘንክበትን እግዚአብሔር መልስ ሰጥቷል አለው። ሐዘኑ ምን ነበር? ጸሎቱ ምን ነበር? ንገሩኝ። ልጅ እንዲሰጠው አይደለም? አዎ ዛሬ አግኝተሃል አለው። ይሄ በጸሎት ያተገኘ ልጅ፣ ይሄ በልመና የተገኘ ልጅ፣ ይሄ በንጽህና የተገኘ ልጅ። ሴቶች ከወለዱት እንደሱ በጾም በጸሎት በልመና በንጹህ ክህነት የተገኘ በእውነት ደስ ይበላችሁ፣ እግዚአብሔር ይመስገን። እውነተኛ ነው። እነሆ ኤልሳቤጥ ሚስትህ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ብለህ ትጠራዋለህ አለው። ክብር ምስጋና ለመድኃኔዓለም ይሁን። ልብ በሉ፣ አሁን ይህ ሰው ታላቅነቱ የተመሰከረለት ስም የተሰጠው ገና ሳይጸነስ ነው። ደስ ይበላችሁ፣ እግዚአብሔር ይመስገን። ለዘካርያስ በቤተ መቅደስ የነገረው ሶስት ነገር አለ። አንደኛ ወንድ ልጅ ትወልዳለህ፣ ስሙን ዮሐንስ ትለዋለህ። ልብ በሉ፣ አሁን ወንድ ልጅ መወለዱ ተነገረ፣ ስም ወጣለት። ማን ተባለ? ዮሐንስ። ገና አልተጸነሰም። ልብ በሉ፣ ሶስተኛ ነገር ምን ነገረው መሰላችሁ? የጌታ የኢየሱስ ክርስቶስ መንገድ ጠራጊ ይሆናል አለው። ክብር ምስጋና ለሱ ይሁን። ከዛ በኋላ ወደ ቤቱ ሄደ፣ ዮሐንስ ተጸነሰ። ደስ ይበላችሁ፣ እግዚአብሔር የተመሰገነ። ስለዚህ አንደኛው ክፍል በጸሎት መውለድ አለባችሁ፣ እግዚአብሔርን ለምናችሁ ማግኘት አለባችሁ። የተባረከ የተቀደሰ ልጅ ማግኘት ይቻላል። ማን ይሰጣል? ጸሎታችሁ እግዚአብሔር ሲደርስ የተባረከ ልጅ ይገኛል። እናት አባቱን የሚሰድብ እግዚአብሔርን የሚክድ አይደለም፣ የተባረከ ልጅ ይገኛል። አንዱ በጸሎት መገኘቱ ገና ሳይጸነስ ይሄ ሁሉ ክብር መነገሩ አንዱ የዮሐንስ ክብር ይሄ ነው። ሁለተኛው ደግሞ የእግዚአብሔር መንገድ ጠራጊ ነው። ተራራው ምን ይበላል? ዝቅ ይበል፣ አዘቅቱ ይሙላ፣ ሸካራው ይሄ ወልጋዳው ይሄ የተጣመመው ነገር ይስተካከል። ምኑ? ጠማማ ልብ ማለት ነው፣ ሸካራ ልብ ማለት ነው፣ ቂመኛ ልብ ማለት ነው። አዘቅት ደግሞ ክፋት ለጎረቤቶቻችሁ ለቤተሰቦቻችሁ። አሁን ጠንቅ የሆነ ሰው ብዙ አለ። ለጎረቤቱ ሰላም የሌለው፣ ለቤተሰቡ ሰላም የሌለው፣ ፍቅር የሌለው አዘቅት የሆነ ልብ ክፋት ማለት ነው። ተራራው ዝቅ ይበል አለ ዮሐንስ። ተራራው ዝቅ ይበል። ተራራ የተባለ ትዕቢት ነው። ብዙ ትዕቢተኞች አሉ። የአጋንንት ልብ ከፍ ያለ ነው፣ ትዕቢተኛ ነው። ስለዚህ አጋንንት ያደረባቸው ሰዎች ትዕቢተኞች ናቸው።
ራሳቸውን ከፍ ያደርጋሉ። ስለዚህ በራሳቸው ይመካሉ። ይህንን ሊያጠፋ ቅዱስ ዮሐንስ ተራራው ዝቅ ይበላል። ስለዚህ ሰላም ፍቅርን አንድነትን የሚያጸና አዎ ከብሉይ ኪዳን ወደ አዲስ ኪዳን የሚያገባን የሚሰጠን ለስላሳዋ ወርቃማዋ ጥሮዋ መንግስተ ሰማያት መጣች ብሎ የሰበከልን ቅዱስ ዮሐንስ ነው። ክብር ምስጋና ለመድኃኔዓለም ይሁን። ይሄም ልዩ ያደርጋዋል። ሶስተኛው ደግሞ ትንቢት ተናግረዋል፣ ሥራ ሰርተዋል፣ ወንጌል ሰብከዋል፣ ብዙ ነገር አርገዋል። ጌታ ኢየሱስ ክርስቶስን ለማጥመቅ ግን እድል አልነበራቸውምና ጌታ ኢየሱስ ክርስቶስ ወደ መጥምቀ መለኮት ቅዱስ ዮሐንስ ሄዶ እጁን ጭኖ አጠመቀው ይላል። ክብር ምስጋና ለመድኃኔዓለም ይሁን። ማን ያጠመቀው ንገሩኝ። የማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይ እነሆ በዮሐንስ መጥምቅ ሊጠመቅ ወደ ዮርዳኖስ መጣ ይላል። ዮሐንስ እኔ ፍጡር ነኝ እንዴት ፈጣሪን አጠምቃለሁ ብሎም ቢብሎ ነበር። ነገር ግን ለአንድ ጊዜ ተወኝ፣ ለአንድ ጊዜ ፈቀጀልሃለሁ ብሎት ጌታ ኢየሱስ ክርስቶስን ያጠመቀ ሐዋርያ ነው። ክብር ምስጋና ለመድኃኔዓለም ይሁን። እግዚአብሔር ይመስገን። ቅዱስ ዮሐንስ አዎ በዚህ ልዩ ያደርገዋል። ጌታን ያጠመቀ ሌላ ሐዋርያም ሆነ ነብይ የለም። በዚህ ልዩ ያደርገዋል። ሴቶች ከወለዱት መጥምቀ መለኮት ቅዱስ ዮሐንስ አምላኩን ጌታ ኢየሱስ ክርስቶስን መለኮትን ያጠመቀ ሐዋርያ ነው። ክብር ምስጋና ለሱ ይሁን። አመስግኑት እግዚአብሔርን። አራተኛውና የመጨረሻው መጥምቀ ዮሐንስ ልዩ የሚያደርገው ለሰው ሁሉ የሚሰጠው አንድ ነገር ነው ወይ ሁለት ነገር ወይ ሶስት ነገር ነው። መጥምቀ ዮሐንስ ግን ሰባት ሀብተ ጸጋ ተሰጥቶታል። ነብይ ነው፣ ካህን ነው፣ ሐዋርያ ነው፣ የመጨረሻው ደግሞ ሰማዕት ነው። ክብር ምስጋና ለመድኃኔዓለም ይሁን። ሌላው አንገቱን ሄሮድስ ካስቆረጠው በኋላ ጭንቅላቱ ብቻ ክንፍ አውጥታ 15 ዓመት ሰብካለች። እግዚአብሔር የተመሰገነ ይሁን። 15 ዓመት ጭንቅላቱ የሰበከ ቅዱስ ዮሐንስ መጥምቅ ብቻ ነው፣ ሌላ የለም። ሁላቸውም አንገታቸውን ተቆርጠዋል፣ ሰማዕት ሆነዋል። ግን እንደ መጥምቅ ዮሐንስ ከአንገት በላይ ጭንቅላታቸው ክንፍ አውጥታ የሰበከ ሐዋርያም ሆነ ነቢይ ሰማዕት የለም። የመጥምቀ ዮሐንስ ግን አዎ 15 ዓመት አስተምራ ሚያዝያ 15 ቀን ሁለተኛው እረፍት ነው። ይህንን በዓል እንድናከብር የፈቀደልን ልዑል አምላክ ክብር ምስጋና ይደረሰው። ሴቶች ከወለዱት ልዩ ነው፣ እሱን የሚያክል አይገኝም የተባለለት በእነዚህና በእነዚህ ምክንያት እንደሆነ እንድታውቁ ነው። ላስተማረን ለመከረንና ለገሰጸን በረከቱንም እንድናገኝ ለጠራን ልዑል አምላካችን ክብር ምስጋና ይደረሰው። ሃሌሉ አዳነ በማይሻርካሉ ሃሌሉ አዳነ በማይሻርካሉ የመጀመሪያው ምስክርነት የሚሰጡን ወደ ታላቁ አባት እወስዳቸዋለሁ። መጀመሪያ እሳቸው ናቸው የሚነግሩን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለእግዚአብሔር ክብር ምስጋና ይግባው። የእድሜ ባለጸጋም አድርጎኛል መድኃኔዓለም ክርስቶስ፣ እዚህ አድርሶኛል። አዎ 88 ላይ ነኝ። በምንሰራ ጊዜና በእውነቱ ዋሻውም ተዛ ላይ ይሄ ማርያም ነው፣ ይሄ ጊዮርጊስ ነው። ዋሻውን ምሳችንን ምንበላበት ነበረ። ዲኮም እንተርናሽናል ሜዲያ ይሰራል እየተባለ እዛ ይሰራ ነበር አፈሩ። ከምሽቱ እስከ 4 ሰዓት እስከ 3 ሰዓት በባውዛ
እንሰራ ነበር ይህን ስኒ ሲሆን ስራ አለ ብያር ኮራም ሱባኤ ላይ እንደገባሁ በፍልሰታ ሆ ብሎ በዚህ እንዲያው ሰርገኛና እንዲያው የሚካኤል የማርያም ፈረስ እንዲያው ሆ እያለ ሲገባ አየሁት። ታቦት ተሸክሞ ይህ ታቦት ወዴ ሊገባ ነው? በዚህ በጋራ ቀዶ ሊገባ ነው እንዲህ ብዬ ስል እንዲያው ወለል ብሎ ይሄ ዋሻ ይቀደርለታል። ሰው ሁሉ ገብቶ በዚሁ ይቀራል። ስለዚህ በዚህ ምክንያት በነሐሴ ይህን ያየሁኝ በመስከረም 12 ቀን አንድ ባህታዊ መጡ። እናንተ ልጆች አሏቸው። አቤት። ቄስ እዚህ ግድም አታውቁም? ኧረ እናውቅ እንዴ። እኚህ እኮ ቄስ ናቸው አባ፣ እኚህ ቄስ ናቸው አሏቸው። ኬሻ ባርሜጣ አድርጌያለሁ። ባርሜጣ ያን ውልቅ አረኩና እስቲ ተቄስ ተሆኑ እስቲ አንጡ መስቀል ባርኩኝ አሉ። ተቱታ ውስጥ ውልቅ አረኩና ባረኳቸው። ተየት ምተው ነው አባቴ አልኳቸው። ቆይ ነግሮታለሁኝ አሉ። ቆዩ ነግሮታለሁ፣ አይቸኩሉ አሉ። አልቸኮልኩም። ጠየኳቸው። ተወሎ ክፍለ ሀገር ጋስጫ ጊዮርጊስ አባ ጽየ ድንግል እና ጋስጫ ጊዮርጊስ በአንዱ ማዶ ለማዶ ሆነው ዋሻቸውን የሰሩት ተዛ ነው የመጣሁት አሉኝ። ታውቁት እንደሆነ ጋስጫ ጊዮርጊስን አታውቁትም እናንተ ይሆናል፣ የሚያውቅ ያውቀዋል። ግን ለብቻዋን ባለው በመሰላል ነው የሚወጣው። የአባ ጽየ ድንግል የበቃ ሰው ሲነካ አጽማቸው ይደማል። ዛሬ ከዛ ነው የመጣሁት አሉኝ። ምን ነው እንዴት ነው? ቆይ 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 ልብሳቸውን ወረቅረቅ አደረጉና እንዲያው ሰንሰለታቸውን እንዲህ አደረጉና ወደ ምስራቅ ሰገዱ። ሰገዱ ሶስት ጊዜ ሰገዱ። አግኝቼዋለሁኝ፣ በላከኝ መሰረት አግኝቼዋለሁ አሏቸው አሉ። ደነገጥኩ። በየቦታው ታቦት እየተከልኩ ቤተ ክርስቲያን እየሰራሁ የሚያገለግል አቶ እኔ ልቀሰፍ ነው ማለትን አመጣሁኝ። ሰው ጋር ድረስ እስከዚህ ደርሻለሁኝ። በኋላ አይዞት አሉ። አይዞት እኔ ተልኬ ነው አሉ። ማን የላከዎት? ፈጣሪ መድኃኔ ዓለም ክርስቶስ ነው። እንደ ሰው ላለው ለጠይሙ ለረጅሙ እንደ ገብርኤል ለረጅሙ ለጠይሙ ንገር ነው ሂድ ሂድ ንገር ታገኘዋለህ፣ አፈር ሲቆፍር ታገኘዋለህ ብሎኛል። አገኘሁታል። ምንድን ነው? ማስታወሻ ያዝኩ። ማስታወሻ ያዝኩ። ማስታወሻ ይዤ ይህንን ስል ስሰራ ቆየሁ። ያንን ማስታወሻ መስቷል። 11 ይሆኗል። እናንተ ልጆች የእንዶ ዘር አስቀምጡ፣ ወታደሮች እዚህ አሉ፣ ወታደሩ ዘንድ አስቀምጡ አልኩና ይዣቸው በዚህ ሲሄድ ይሄ ቁልቋል ጫካ ነው። ዞር ስላጣኋቸው ተሰወሩኝ። ጉድ ነው፣ ተሰወሩኝ። አባ ባህታዊ ግን ምንም እከ ተበላሸው ዛሬ ሰይጣን ነውን ወይንስ መንፈስ ቅዱስ ነው አልኩና ተጨነቁ። ልብሴ ሁሉ ውሃ ሆነ፣ ይንጠበጠብ ጀመር። እንደምንም ተንድፋድፌ አስፋልት ወጣሁኝ። ጋሪ ይዞኝ ቤት የገባ ባለቤት የምደነገጠች ምን ነካ? ሰው ደበደበህ እንዴ? ኧረ አልደበደበኝም፣ ይሄ አምላክ ስራ ነው። በኋላ ያን ሁሉ ሳይረግ ያለ የሌለው መጽሐፍ እንደግሜ ጨርሼ ጠዋት ልክ በ11 ተኩል ላይ መጣሁ። ቁም አለኝ ዘበኛው። ኧረ እኔ ነኝ፣ እኔ መምህር የወሰነ። ለምንድን ነው አሁን የመጡት? ኧረ ስራ ታዝዤ ነው እባክህ። ዶዘሩን እስቲ ውሃውንም ሌው ነዳጁንም ሌው እስቲ አልኩና አየሁና ግራና ቀኝ አብርቼ ወረድኩ። መጣሁ። ሁለት ምላጭ ሳነሳለት ቡልቅ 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 አለ። ተመስገን አምላኬ ተመስገን ተመስገን አልኩና ወረድኩና ተመስገን ተመስገን አልኩና ያንን ቀመስኩኝ። እኔ የቆምኩት ለሕዝበ ክርስቲያን ነው እንጂ ለገንዘብ አይደለም። ከዛ ወዲያ አመጡ፣ እንጨቱንም አመጡ፣ ቆርቆሮውንም አመጡ። እኔም ተዚህ እየለመንኩኝ ሕዝበ ክርስቲያኑን እያበረታታሁ አቶ ኃይሌ ብርዞ አይለዩኝም፣
ተስር ተስሬ እነ ለማያኖ አይለዩኝም በእውነቱ እነ እውነቱ ሀገር ሄደዋል ሁለቱ ሰዎች እውነቱ ሀገር ሄደዋል ነፍሳቸውን ይማር እና እዚህ አደረሱን ለዚህ አበቁን አሁንም ላንድኛው ነው ያማከርኩት እንዴት ነው ምን አስባችኋል ብዬ በለብን አሁን ታቦት ሲገባ ምን አስባችኋል ብዬ በለብን ሰበስባለሁኝ ወገኖችን ሰበስባችኋለሁኝ አይዞት እንደ ድሮው አሁንም አንለየውትም ይያሉኝ የተቀመጡአሉ ሰንጋ ያመጣሉ በዛን ግዜና ሰንጋ ያመጣሉ እንድትተባበሯቸው ነው አሁንም ከፍ ያለ ምስጋና አቀርባለሁኝ እዙ ይብቃኝ አይበቃኝም ይብቃኝ የከታ ደብረ መንክራት ቅዱስ ዮሐንስ ህንጻ ቤተ ክርስቲያን በ2007 ዓመተ ምህረት በብር 602 የህንጻውን ስራ ለመስራት ህንጻ ኮሚቴ ተቋቁሞ ስራውን ለመጀመር እጅግ ፈታኝ በነበረበት ወቅት እንዴትስ ስራውን መጀመር ይቻላል? ለዚያውም ባየር ኃይል ክልል ውስጥ በመሆኑ ፈተናው በህንጻ ኮሚቴው ላይ ሙሉ በሙሉ ወድቆ ይህንን በመመልከት ከኮሚቴው አባል የሆኑት ከባለቤታቸው ጋር በመመካከር 8ቱን የውስጥ ኮለን ለመስራት በ29000 ብር መሰረቱ ተጥሎ ስራው ተጀመረ። በደብረ ዘይት የሚገኙና እንዲሁም በዙሪያው ያሉ ምእመናን አሻራ ነው ብንል የሚያስፈራን አይሆንም። ይህንኑ ህንጻ ቤተክርስቲያን ስራ ለማስጀመር ከሁለት ሰዎች በስተጀርባ አባታችን ሊቀቱ ጓሃን መምህር ገብረ መስቀል ኃይለ መስቀል ከፍተኛ እርዳታ ጉልህ ሚና ነበረው። አባታችንም ከለገሱን ውስጥ በማቴሪያልና በገንዘብ እርዳታ 100 ኩንታል ሲሚንቶ በብር 61107 ብር ከ65 ሳንቲም ከባጅ ሽያጭ 30000 ብር ዛሬ ጸበል ቤቱ የሚጠቀምበት ትልቅ ሮቶ በመለገስ ምእመናኑን በማስተባበርና ከሚያዘጋጁት መጽሔት በመስጠት ወደ ገንዘብ በመቀየር ከፍተኛውን ያንበሳ ድርሻ ተጫውተዋል። ስለሰጡንም ስጦታ ከፍተኛ ምስጋናችንን በህንጻ ኮሚቴውና በሰበካ ጉባኤው ስም ምስጋናችንን እናቀርባለን። የዚህ የጉዞ ዓላማ አባታችንን ስለ ህንጻው ቤተክርስቲያኑ ከፍተኛ ችግር ሲያጋጥመን አሉበት ድረስ ሄደን ቀድም ገልጸውታል አባታችን አቅም አጠረን ምን እናድርክ ብለን ስናማክራቸው የገቢ ማሰባሰቢያ እናንተ ደብረ ዘይት ያሉትን ሰዎች ጥሩ እኔም ከአዲስ አበባ ሰው አሰባስቤ እመጣለሁ በዚህ ሁለት አስፈላጊውን ቅስቀሳ አድርገን አስፈላጊውን ሁሉ አብረን እንደምንጨርስ ብለው ስላሉን እነሆ ዛሬ እዚህ ተገኝተዋል። ይህንን ህንጻ ቤተክርስቲያን እንደምታዩት 80% የተጠናቀቀ ሲሆን እጅግ ጥቃቅን ስራዎችና የፊኒሺንግ ስራ ስለሚቀረን ለበዋነኛነት የተቀረውን ስራ ለማስፈጸምና ታቦቱ ወደ አዲሱ ህንጻ ለማስገባት የሚቀረን ስራ የኮርኒስ ስራ በመሆኑ ለዚህ ስራ የሚውል የጉዞ ማህበሩና የደብረ ዘይት ምእመናን በጋራ ሆነው ይህንን ስራ ለማስፈጸም አጠቃላይ 1000 ካሬ ሜትር ሲሆን በአውስትራሊያ ጣውላ 1 ካሬ የጁንም የማቴሪያሉንም አካቶ ብር 1500 በካሬ ለጠቅላላው 1.5 ሚሊዮን ብር ይፈጃል። ይሄን ቤተክርስቲያን አጠናቀን ለማስገባት ዋና አብይ ነገር የቀረን 3 ነገሮች ናቸው። አንደኛው ትልቁ ዋናው ኮርኒስ ነው። ሁለተኛ ቀለም ነው። ሶስተኛው ትንሽ አነስተኛ ወለል ነው። ማለስ ለሻማለ የቀሩን 3 ናቸው። እርሶ የጠየቁት 1500 እኔ ግን ይሄው 2000 ብር ብለው ሰጥተውኛል። ልልበል ነው መስኩ ቀሲስ ሽመልስ 2000 ብር። ይሄ ዮርዳኖስ ነው፣ የወንዶች መጠመቂያ ነው። የሚመነጨው ከዛ የተጠጓሰር ነው። የሚመነጨው አቻት ላይ አጭቀጥ ከዛች ይመነጫል ማለት ነው። ይሄ ወንዶች ናቸው እዚህ የሚጠመቁት፣ ሴት አይገባም እዚህ። ወንድ የሴቶች እዚህ አለ። እናቶች ታመው በሚመጡ ጊዜ ባልጋ ተይዘው በሰው ተደግፈው መጣው። እዚህ ውስጥ ከገቡ በኋላ ግን ሰው አይፈልጉም። ሰው ሳያስፈልጋቸው ዝም ብለው ተጠምቀው ድነው ወጣው። ብዙ እናቶች ሄደው ሁላችንም እናየው ምን መሰከረው ነገር ነው። እናቶችም በየጊዜው በየመድረኩ ይናገራሉ። ታምሜ መጥቼ ገብቼ ነበር፣ ከዮርዳኖስ ከገባው በኋላ ግን ድኜ ወጥቻለሁ እያሉ ይመሰክሩ ነበር። ይህ ባህረ ዮርዳኖስ የእናቶች የሴቶች ክረምትም እንዲሁ ነው፣ በጋም እንዲሁ ነው። በጋም ስለሆነ አንድ ቀን ቀንሶ ማያውቅ ይሄው እንደምታዩት ነው። ለማለፈልጂ ነው።